የሁለተኛው የዓለም ጦርነት ዘግናኝ እልቂት የታየባቸው ውጊያዎችን የያዘ ነበር። ዓለም በሁለት ጎራ ተከፍላ አጥቂና ተጠቂ ቦታ እየተለዋወጡ ተቆጥሮ የማያልቅ ፍዳን ለሕዝባቸው አሸክመውታል። ጦርነቱ ሚሊዮኖችን ጨርሶ ሀብትና ስልጣኔን አውድሞ ሊጠናቀቅ ወር ያህል እንደቀረው በዓለም ታሪክ ታይቶ የማይታወቅ ውድመት ያደረሰ ጥቃት በጃፓን ላይ ተፈጸመ። እንደ አውሮፓውያኑ አቆጣጠር ነሐሴ 6 ቀን 1945 ለሂሮሺማ ነዋሪዎች መልካም እድልን ይዛ አልመጣችም። በዚያች የተረገመች ዕለት በአቶሚክ ቦምብ ድብደባ 80 ሺህ ያህል ነዋሪዎች ተቀጥፈው 35 ሺህ ቆስለው ከተማዋም ወደ አመድነት ተለውጣለች። ጃፓን እዚህ ሁሉ መከራ ውስጥ እንዴት ገባች? በሁለተኛው የዓለም ጦርነት የጀርመንና ጣሊያን የጦር ጓደኛ የሆነችው ጃፓን በሩቅ ምስራቅ ያላትን ይዞታ በጦር ኃይል ማስፋፋት ያዘች። ከቻይና ማንቹሪያ ግዛትን በኃይል ለመንጠቅ ባደረገችው ትግል የቻይና ኮሚኒስቶችና ብሔራዊ ተዋጊዎች በጦር ትጥቅ ይታገዙ ስለነበር ለጃፓን ጦር በቀላሉ የሚፈቱ አልሆነም። ጃፓን 6 ወራት የወሰደ ትግል አድርጋ አሸናፊ ብትሆንም በሺዎች የሚቆጠሩ ወታደሮቿን ገብራበታለች። በዚህ መነሻነትም ቻይናን በጦር ስንቅ ትረዳት የነበረችውን ሀገር ለመበቀልም ቆረጠች። እስከዚያን ሰዓት ድረስ በጦርነቱ ቀጥተኛ ተሳትፎ ያላደረገችው አሜሪካንን። ጃፓን በአሜሪካዋ የፐርል ሃርበር ወደብ ላይ የበቀል እርምጃ ወስዳ ከ4000 በላይ የአሜሪካ ወታደሮችን ከገደለች ወዲህ በጃፓን ግንባር ዋነኛ ተዋጊዎች አሜሪካኖች ሆኑ። በጀነራል ዳግላስ ማካርተር የሚመሩት የአሜሪካ ወታደሮች ከፊሊፒንስ በመነሳት የጃፓን ጦርን ድል እያደረጉ እስከ ህጋዊ ይዞታ አሳደዱት። በከፍተኛ ጀግንነት የሚዋጉ የጃፓን ወታደሮች ሀቀኛ ዓላማን ያለመያዛቸው እንጂ ከባላንጣቸው አንሰው እንዳልነበር የታሪክ ምሁራን ይገልጻሉ። በእርግጥ አሜሪካን በጦርነቱ ከመሸ መግባቷ ወታደሮቿን ባልዛለ ጉልበት ለማሰለፍ ጠቅሟታል። በሳይፓንና ኦኪናዋ አውደ ውጊያዎች ላይ አስተማማኝ ድልን የተጎናጸፈው የአሜሪካ ጦር ወደ ጃፓን ምድር እግሩ ረገጠ። በአሜሪካ ሴኔት በኩል ጃፓን ገና ያልተነካ 4 ሚሊዮን የሚጠጋ ሰራዊት እንዳላት ግምት መወሰዱ እስከ ቶኪዮ በሚደረገው ግስጋሴ ዋጋን እንደሚያስከፍል ታውቋል። ስለዚህም ዋናዋ ጠባጫሪ ጀርመን ከቀናት በፊት እጅ እንደሰጠች ሁሉ ጃፓንም ያለምንም ቅድመ ሁኔታ እጅ እንድትሰጥ፣ ካልሆነ አስከፊ የቅጣት በትር እንደሚያርፍባት አሜሪካ ማስጠንቀቂያ ሰጠች። የጃፓን ንጉሠ ነገሥት መንግስት ግን በጦርነቱ ለመደራደር የሚረዳውን ውጤት ካላገኘ እጅ እንደማይሰጥ አስታወቀ። እጅ መስጠትን የሞት ሞት አድርገው የሚያዩ ጄኔራሎችም አሜሪካንን ከቀጠናው ጠርገው የሚያስወጡበት ስትራቴጂ ላይ ምክር ማድረግ ጀመሩ። ፕሬዚዳንት ሃሪ ቱርማን በጃፓን ላይ የአቶሚክ ቦምብ ድብደባ እንዲደረግ ትዕዛዝ ሰጡ። 5 ቶን የሚመዝነውን አቶሚክ ቦምብ የጫነ የመጀመሪያውን አውሮፕላን የሚያበረው ፖል ቲቤት ሂሮሺማ ላይ አራገፈ። ሂሮሺማ የውስጥ አፈሯ እስኪገለባበት ድረስ ዶጋ መዶና በቅጽበት ከከተማነት ወደ ሜዳነት ተለወጠች። ከነዋሪዎቿ በተአምር የተረፉት ጥቂቶች ብቻ ናቸው። ይህ ሁሉ የሆነው ከ79 ዓመት በፊት ልክ በዛሬዋ ዕለት ነበር። አሜሪካ በሂሮሺማ ብቻ ሳታበቃ ከ3 ቀናት በኋላ በናጋሳኪ ላይ ተመሳሳይ ጥቃት ፈጸመች። 40,000 የከተማው ነዋሪዎችም ተቀጠፉ። ንጉስ ሂሮሂቶ ከናጋሳኪ ድብደባ በኋላ ጃፓን እጅ መስጠቷን በሬዲዮ አወጁ። ዘግናኙ የሁለተኛው የዓለም ጦርነት ፍጻሜም ተበሰረ። አሜሪካ በማንሃታን ፕሮጀክት የአቶሚክ ቦምብ ምርምርን የጀመረችው ከ1940ዎቹ አንስቶ ነው። አሁን ላይ የአቶሚክ ቦምቡ ጉልበት የዛን ጊዜ ከነበረው በ10 እጥፍ አድጓል። በጃፓን ላይ ቦምቡን የተጠቀመችው ለጦርነቱ መቋጫ ብቻም ሳይሆን ከዚያም በኋላ ለዓለም ልታሳይ የፈለገችውን ልዕለ ኃያልነት እንደሆነ ግምት ይወሰዱ አሉ። ሂሮሺማና ናጋሳኪ በዚያን ዘመን የወረደባቸው ማዕት ያደረሰው ጉዳት በትውልዶች መለዋወጥም ሊጠፋ አልቻለም። ሁለቱ ከተሞች በስልጣኔ ምጥቀት እየተጓዙ አገሪቷም ከአጥፊዋ ጋር ተስማምታ አፈር አይንካሽ የሚባባሉ ወዳጆች ከሆኑም ሰነባብተዋል።